ማነሽ ትላንትና ነው በጣም ጸጉሬን ፈታትቼ ይሄው ዛሬ ሰራዋለሁ ብዬ ጸጉሬን አጣጥቤ ነበር ያስቀመጥኩት እጂ ዛሬ ጧት ስነሳ ግን አንድም ቦታ አጣሁት እንጂ በጣም ይሰረቀኝ ሰው አለ ማለት ነው አዩ አር ዘ ቬሪ ፈርስት ሰስፔክት ምክንያቱም ትላንትና ጸጉርሽ እንደዚህ ረጅም አልነበረም ወል ሃቭ ቱ ሴ ፎር ዩርሰልፍ ሬዲ አክሽን ቆይ ሳውንድ ምንድነው መሰለኝ ምንድነው መሰለኝ አዲስ ቪዲዮ የፈለግነው እኮ እናንተ ዞን እናረጋለን ብለ አንተ ምን ነው ብርድ ላይ ተቀጠቀጠው ያፕራል እንዴ ምን ሆነ ነው ደግሞ እንደዚህ ብርድ ላይ ተገተርከው እሺ ስላልተንቀጠቀጠ ለምን ቀይ ብለስ አይ ታይ ሲሮ ሬዲ አክሽን አክሽን ፈገግ ብለሻል እኮ አክሽን አንተ ስሚ ይሄ እኮ ጥበብ ነው አቮካዶ እንደመፍጨት ቀላል አይደለም እሺ አሁን እዛበር ብሎ ገታ ብሎ ፈጣን ብሎ ሎተሪ ብደርስ ምን ታደርጋለህ በእናትሽ ለአንተ አሁን ለኔ ሎተሪ ለኔ ሎተሪ ቢደርስ እዛበር ማው ቢደርስ ያው ያው ኩልኩል እንካፈልና እንለያያለን አውና እዘበረ እንዳርስ እንካፈላለን እንዴ እንዴት እንካፈልም አይው አስር ብር ደርሰኛል አምስት አምስት እንካፈልን ሂጂ ወጭ ከበተ ሂጂ ወጭ ሰርጀሪ ሰራው ዶክተር ነኝ መቀስ ረስቼ ነበር ታመችቷል ወይስ ላውጣው አትደንግጥ አትደንግጥ ትንሿን ነው የረሳሁት ላውጣው ላውጣው እሺ ጧትና በቃ እዚ ቢሮ ያስጨነቁኝ ስለሆነ ነው እሺ የቢሮ ንብረት ስለሆነ ይቅርታ ኢትዮጵያ ኢትዮጵያ ለዘላለም ትኑር ኢትዮጵያ አንዲስ ማንጃገር አንዲስ ማንጃገር ኢትዮጵያ ዓለም ካሉ 10 ግዙፍ ተመሳሳይ ግድቦች መካከለም ይመደባል እንግዲህ ይሄንን ግድባችን ምን እንደዚህ የመጀመሪያ ምዕራፍ መጥናቅ እንትጥሉ ኢትዮጵያውያን በተመሳሳይ በአንድነት ድምጽ ድጋፋቸውን እየሰጡ ምን ያህል ሰው ነው አሁን ኢንስታግራም ምን ያህል ተከታይ ነው ያለሽ አዲስ 16717000 ተከታይ Wrist on glitter, waist on thinner. I'ma show you how to bag an eight-figure nigga. መጀመሪያ እግዚአብሔር የፈጠረው ኦሮሞን ነው አንተም ራስህ ዳኛ ለተውን ትችላለህ በዚህ ላይ ኦሮሞነት ለማንጻት ነው እና እንዴት ነው ራስህን የምትንከባከበው ያ ጸጉሬን ቆርጣለሁ ሳሙና ባዝገባለሁ አረ በስማ እስቲ አጣርቻል ሰሞን ሳሙና ባዝገባለሁ ኒገ ከአንድ አመት በፊት ከብዙ ጣውረድና ልፋት በኋላ ከአዲስ አበባ ዩኒቨርሲቲ በማዕረግ ስመረቅ በሀገሬ ከፍተኛና ተላላቅ ፕሮጀክቶች ላይ እየተሳተፋለሁ የሚል ግምት ነበር። ረጅም ጊዜ ከፍለጋ በኋላ ግን ያገኘሁት ስራ ራፍ ቁጣሪነት ነበር። ስራው ብዙ ፈታኝ ነገሮች አሉት። ለመቁጠር ከማይመቹ ቁጣሪዎች አንስቶ በመብራት አሰጣጥ አገልግሎቱ እጅግ እስከተበሳጩ ደንበኞች ድረስ ይዘልቃል። ወይ ፈጥተ ተማራችሁ እንዴ?
የመብራት ቆጣሪው ፈታኝ የህይወት ታሪክ ክፍል Three days later. Miss, talk to me on a bus. Why, my papa? I saw. አረማን አንቺ ወጣት ነሽ ብዬ ነበር ትረጅኛለሽ እኮ ኦኬ ኦኬ የህንድሳውስ ፈልገሽ ነው አይደለም እንዴት በቀላሉ መስራት እንደሚቻል የሚያሳይ ምን በቀላሉ መስራት ጋቢና ብርድ ልብስ አንተ ለቴ ተናገረ ምን ሰሞን ከማን ተቴንም ሲናገረው ደፈጠ ገና ወጋለሁ ማለት ነው አቃለ ወግና አንተ እና ተጠወግና ምን አድርገው የምትላት ምን አገባን አንተ ይምርጣ አንተ ወልም ይስላል ነው አረ ተጋ እንጣላ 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 ወለስ እናት ተለለ ቡትካ ይመጭ አው ሌባ ናታሉ ሌባ የፍቅር ሌባ ሊሰርቆ መጣል ጁል ያገባ አባቱ አግቦ የለመደ በምድር በሰማይ የከበደ የኔ ፕሮቶኮል የኔ ፋንታ ያባትሽ ነገር ሞተ በቃ ኳስ ሜዳ ሄደን ስንጫወት ስታቀብለኝ ሳቀብላት ዳኛ የደደብ ሆሪ ሆሪ በካልቾ ብዬ ማታ ማታ ቢንቢ ትንኝ ዝምብ ምናምን ያስቸግራችሁ ሰዎች እቺ ሜጀር ተጠቀሙ መጀመሪያ ትንሽ አረቂ ታመጣላችሁ ትንሽ አረቂ ሳለይ ካረጋችሁ በኋላ ከፊት ለፊቱ ትንሽ ግብት ታረጋላችሁ ከዛ ከፊት ለፊቱ ከሱ ደግሞ ድንጋይ አርጋችሁ ታስቀምጣላችሁ ከዛ ቢንቢዋ እናንተ ከነከሰች በኋላ አረቂን ጠጣለች ከዛ አረቂውን ስጠጣት ሳከርና ክብሪት ይጠልፋታል ክብሪት ይጠልፋ ድንጋዩ ላይ ወድቃ ትሞታለች ከተመቻችሁ ፎሎ ማድረግ እንዳረሱ ፒስ ሁሌም በየሰከንዱ በየሰዓቱ አሰቃቂ ወንጀሎች ይፈጸማሉ። ሐምሌ 24 2009 ዓ.ም ተመረተ ላይ ግን በመጸዳጃ ቤት ውስጥ የተፈጸመው ወንጀል በአይነቱና በአሰቃቂነቱ የተለየ ነው። አመሻሹ ላይ ወደዛ ያመረው አቤል ፍጹም ያልጠበቀውና ያላሰበው ነገር አጋጠመው። ሁኔታውን ለፖሊስ በአስቸኳይ ያሳውቋል። ከተዘጋው ዶሴ ከምንም ጭብጥ በመነሳት የሚስጥር ቋጠሮውን ለመፍታት ፖሊስ እልህ አስጨራሽ የሆነ ግብግብ ከፊቱ ይጠብቀዋል። ፖሊስ ስራውን በፍጥነትና በጥንቃቄ ቀጥሏል። ይህንን ድርጊት በረቀቀ መልኩ የፈጸመው ወንጀለኛ ለፍርድ ማቅረብ አለበት። ዳር ላይ ያረው ማን ነው? ቅዳሜ ምሽት 3 ሰዓት ላይ ይጠብቁን። የተዘጋው ዶሴ ትላንትና አራት ሰዓት ተኩል ላይ አንድ ለምትወስዱት የላብ ክላስ አለ። እዛ ክላስ ላይ ዳኒ ካንዲም 3 ጊዜ እንዳስነጠሰ ከብዙ ሰዎች ሰምቻለሁ። እና 3ቱንም ጊዜ ካራቦስ ወተለይተሽ ብቻሽን ይማረ እንዳልሽው ደርሶኛል። ምን ለማለት ፈልጌ ነው? ቢያስነጠሰው አይደለም አስነጥሶ ቢደፋው አንቺ ምን ቤት ነሽ? የሚያገባሽ ነገር የለም። የኔን ስም ሳይሆን ይወሰርሽው አንቺ ስራዬንም ጭምር ነው ይወሰርሽው። እና አሁን አዳውል ለነገሩ ስለሱ ለማስረዳት አይደለም። በአጠቃላይ ኮርሱን ድሮፕ እንድታደርጊው ለነገርሽ ነው። ምክንያቱም አንቺ ተምረሽ ምንም ብትደርሽ አይነል ልጅልሽ ቢያውሽ ግልጹኝ ካልሽኝ ሁለተኛ ሀገሩ ራሱ ላንቺ ምን አይደለም እነሱ ለመነጋገር ከገባሽ ምልሽ ነው አልገባሽም መሞት ካልፈለግሽ ማልፈልጌ ነው ያ ምይሆንሽ አይደለም እንደ ጓደኛለም ከርሽ ብዬ ነው you know በቃ ይሄን ገርሽ ብዬ ነው መልካም ቀን ማርቲ ኦኬ ቻው
አብ ጎጃሜ ቡዳ ነው ብለሽ አወራሹ ሰውን ሰው ሲበላ የታባታኝሹ አንተ መንጋጋ እንዳይወል ዋ ነገር ኩሃላ ይቆጭሃል በቀረ ቢንት ላይ Grammy, I watch for the dumb. It's a reverse and they come with umbrellas. 2018 and that Porsche Corolla. Girl, pop. Racks in a quarter ounce. Two accounts. Large amount. ጉዝየ ለመጂ እድል አንዴ ነው ጊዜውን በቶሎ እንጠቀመው የባከነ ሰዓት ለቋስ ብቻ ነው ጉዝየ